ውድ አድማጭ ተመልካቾቻችን ለዛሬ ኢንተርሚዲየት ፋይናንሻል አካውንቲንግ ዋን ላይ የዩኒቨርሲቲ ኤግዚት ሞዴል ኤግዛም አዘጋጅቼላችኋለሁ። አብራችሁን ቆዩ። በትምህርት ሚኒስቴር በተዘጋጀው ብሉፕሪንት መሰረት ይህ ኮርስ 6 ዩኒት ወይም 6 ቻፕተር ሲኖረው በስድስቱ ቻፕተሮች ውስጥ 5 ጥያቄዎች ይወጣሉ። እያንዳንዱ ቻፕተሮች የተለየላቸው ለርኒንግ አውትካም አላቸው ፕላስ ቴስት ዌይት አላቸው። ፎር ኤግዛምፕል ቻፕተር 1 ዲቨሎፕመንትስ ኦፍ አካውንቲንግ ፕሪንሲፕልስ ኤንድ ፕሮፌሽናል ፕራክቲስ ይላል። በዚህ ቻፕተር ኤክስፕሌን ዘ ኢንተርናሽናል አካውንቲንግ ስታንዳርድስ ቦርድ ኮንሴፕቹዋል ፍሬምወርክ ፎር ፋይናንሻል ሪፖርቲንግ የሚል ኦብጀክቲቭ ጥያቄ ይወጣበታል። ሁለተኛው ቻፕተር ፌር ቫልዩ ሜዠርመንት ኤንድ ኢምፔርመንት ነው። በዚህ ቻፕተር አንደርስታንድ ዘ ፌር ቫልዩ ሜዠርመንት ኤንድ ኢምፔርመንት ኮንሰፕት የሚል ኦብጀክቲቭ ተለይቷል። እዚህ ኦብጀክቲቭ ላይ አንድ ጥያቄ የሚዘጋጅ ይሆናል። ቻፕተር 3 ኢንካም ስቴትመንት ኤንድ ሪሌትድ ኢንፎርሜሽን ይላል። በዚህ ቻፕተር ፓርቲኩላርሊ ረቨኑ ሪኮግኒሽን ላይ ያለንን አንደርስታንዲንግ ሌቭል ሜዥር ሊያደርግ የሚችል ጥያቄ የሚዘጋጅ ይሆናል። ቻፕተር 4 ስቴትመንትስ ኦፍ ፋይናንሻል ፖዚሽን ኤንድ ካሽ ፍሎው ስቴትመንት ነው። በዚህ ቻፕተር አንደርስታንድ ዘ ካሽ ፍሎው ስቴትመንት ፕሪፓሬሽን አንደር ዲፈረንት ሜቶድስ የሚል ጥያቄ ኦብጀክቲቭ አለ። እዚህ ኦብጀክቲቭ ላይ አንድ ጥያቄ የሚዘጋጅ ይሆናል። ቻፕተር 5 ካሽ ኤንድ ሪሲቨብል የሚል ቻፕተር ነው። በዚህ ቻፕተር አናላይዝ ዘ ሪኮግኒሽን ኦፍ ካሽ ኤንድ ሪሲቨብል የሚል ኦብጀክቲቭ አይደንቲፋይ ተደርጓል። ይህን ኦብጀክቲቭ ሜዥር የሚደረግበት አንድ ጥያቄ ይኖራል። ዘ ላስት ቻፕተር 6 ነው፣ ኢንቨንተሪ። ከኢንቨንተሪ ቻፕተር ላይ ኤክስፕሌን ዘ ስፔሻል ኢንቨንተሪ ቫሉዌሽን ቴክኒክ የሚል ኦብጀክቲቭ አይደንቲፋይ ተደርጓል። ይህን ለርኒንግ አውትካም ሜዥር ለማድረግ ደግሞ የሚዘጋጅ ጥያቄ ይኖራል። ወደ ጥያቄው ዝርዝር ከመሄዳችን በፊት ቻፕተር 1 ላይ ኢንተርናሽናል አካውንቲንግ ስታንዳርድስ ቦርድ ኮንሴፕቹዋል ፍሬምወርክን በተመለከተ የተወሰኑ ቲፖችን ልስጣችሁ። ኢንተርናሽናል አካውንቲንግ ስታንዳርድስ ቦርድ ኮንሴፕቹዋል ፍሬምወርክ ማለት ቲፒካሊ ኮንስቲቲዩሽን እንደማለት ነው። ለምሳሌ የአንዲት ሀገር ኮንስቲቲዩሽን የህጎች ሁሉ የበላይ ቴል ዝርዝር ህጎች በሙሉ የሚቀዱት ወይም የሚወጡት ምንጫቸው ኮንስቲቲዩሽን ነው። በተመሳሳይ አካውንቲንግን ስንተገብር የምንከተለው ዓለም አቀፍ የሂሳብ አያያዝና መዘጋገብ ወይም ደግሞ IFRS ሶርሱ ኢንተርናሽናል አካውንቲንግ ስታንዳርድ ቦርድ ኮንሴፕቹዋል ፍሬምወርክ እንለዋለን። ይህ ኮንሴፕቹዋል ፍሬምወርክ እዚህ ዲያግራሙን እንደምታዩት የፒራሚድ ኢንቨርስ ፒራሚድ ተገልብጦ ማለት ነው። አት ዘ ቦቶም ኦብጀክቲቭስ ኦፍ ፋይናንሻል ሪፖርቲንግ የሚል ሌቭል 1 አለው። ሌቭል 1 ሪፈር የሚያደርግልን ኦር ዲል የሚያደርገው አባውት ኦብጀክቲቭስ ኦፍ ፋይናንሻል ሪፖርቲንግ ነው። ዘ ፋውንዴሽን ኦፍ ኮንሴፕቹዋል ፍሬምወርክ እንለዋለን ወይም ደግሞ ሌቭል 1 እንለዋለን። ፈርስት ሌቭል ተብሎ ይጠራል። ዋይ ካምፓኒስ ፕሪፔር ፋይናንሻል ኢንፎርሜሽን because they wanted to provide financial information about their entity. ስለ ኢንቲቲያቸው ፋይናንሻል ኢንፎርሜሽን መስጠት። ምን አይነት ኢንፎርሜሽን? ዩዝፉል የሆነ ኢንፎርሜሽን ለነማን? ፕሬዘንት ኤንድ ፖቴንሻል ኢኩዊቲ ኢንቨስተርስ። ምን ማለት ነው? አሁን ላይ ባለቤት ሆነው ላሉና በቀጣይ ባለቤት ሊሆኑ ለሚችሉ ሼር ሆልደሮች ፕላስ ሌንደርስ ይለናል። አሁን አክቹዋሊ ላበደሩን አበዳሪዎች እና ለወደፊቱ ሊያበድሩን ለሚችሉ አበዳሪዎች ካፒታላቸውን እኛ ካምፓኒ ላይ ኢንቨስት ማድረግ ወይስ አለማድረግ የሚል ውሳኔ ለመወሰን የሚያስችላቸው ዩዝፉል ኢንፎርሜሽን ፕሮቫይድ ማድረግ ነው። እንደምታዩት እዚህ ጋር ዩዝፉል ፋይናንሻል ኢንፎርሜሽን ይላል። how do we identify more useful information from less useful information ስንል ወደ ሌቭል 2 ይወስደናል። ሌቭል 2 or second level የምንለው በሌቭል 1 እና በሌቭል 3 መካከል ያለ ነው። it consists qualitative characteristics of accounting information and elements of financial statement. አንድ አካውንታንት more useful የሆነ ኢንፎርሜሽንን ከless useful ከሆነ ኢንፎርሜሽን ለመለየት እነዚህን የኢንፎርሜሽኑን ባህሪያቶች ማወቅ ይኖርበታል። ኳሊታቲቭ ካራክተሪስቲክስ ኦፍ አካውንቲንግ ኢንፎርሜሽን ሁለት ባህሪያቶችን ይዟል። ፋውንዳሜንታል ኤንድ ኢንሃንሲንግ የምንላቸው። ፋውንዳሜንታል መሰረታዊ ባህሪያቶች ናቸው። ኢት ኮንሲስት ሪሌቫንስ ኤንድ ፌዝፉል ሪፕሬዘንቴሽንን ይዟል።
ሪሌቫንስ ማለት capable of making difference in decision ማለት ነው። ውሳኔ ላይ ተጽዕኖ ማሳደር የሚያስችል አቅም ያለው መረጃ ማለት ነው። to be relevant the information should have predictive value, confirmatory value and material መሆን አለበት እንላለን። full representation ማለት በካምፓኒው በትክክል የተፈጠረውን ሪፍሌክት ማድረግ የሚችል መረጃ መሆን አለበት። in other words it should be complete, it should be free from error and it should be neutral ማለት ነው። ሌሎች ተጨማሪ ባህሪያቶች የምንላቸው understandability የምታዘጋጁት ፋይናንሻል ኢንፎርሜሽን at least intermediate ፋይናንሻል ኤንድ አካውንቲንግ ኖውሌጅ ባለው ዩዘር አንደርስታንዴብል ሊሆን የሚችል መሆን አለበት። ሪፖርት የምታደርጉት መረጃ በተለያዩ ኢንዲፔንደንት ኦዲተርስ ቬሪፋይ ሊደረግ የሚችል መሆን አለበት። ታይም ላይነሱን የጠበቀ ወቅቱን ጊዜውን የጠበቀ መሆን አለበት። ፕላስ ኮምፓሬብል መሆን አለበት። ኢነሰንስ ተነጻጻሪ መረጃ መሆን መቻል አለበት። ይሄ ኳሊታቲቭ ካራክተሪስቲክስ ኦፍ አካውንቲንግ ኢንፎርሜሽን እንላቸዋለን። ሌላው በዚህ ሌብል ኤሌመንትስ ኦፍ ፋይናንሻል ስቴትመንት የምንለው ነው። ዜር አር 5 ኤሌመንትስ ኦፍ ፋይናንሻል ስቴትመንት አሴት፣ ሊያቢሊቲ፣ ሼርሆልደርስ ኢኩዊቲ፣ ኢንካም ኤንድ ኤክስፔንስ እንላቸዋለን። እነዚህ ኤሌመንትስ ኦፍ ፋይናንሻል ስቴትመንቶች እንዴት እንመዘግባቸዋለን? ስለ ሪኮግኒሽናቸው ለማወቅ ሜጀርመንታቸውን ለማወቅ ዲስክሎዥር ኤንድ ፕሬዘንቴሽን ኮንሰፕታቸውን ለማወቅ ልንከተለው የሚገባ አሳምፕሽን ጽንሰ ሐሳቦች አሉ፣ ፕሪንሲፕልስ አሉ። እነሱ ደግሞ ሌቭል 3 ላይ እናያቸዋለን። ሶ ሌቭል 3 ላይ የሚያወራን አሳምፕሽንስ፣ ፕሪንሲፕልስ ፎር ሪኮግኒሽን፣ ሜጀርመንት፣ ፕሬዘንቴሽን ኤንድ ዲስክሎዥር ነው። ፕላስ ኮንስትሬንት አለ። ኮንስትሬንት እዚህ ጋር ሪፕሬዘንት የሚያደርገው ፋይናንሻል ኢንፎርሜሽን ስናዘጋጅ ኢንከር የምናደርገው ኮስቶች አሉ፣ ወጪዎች አሉ። ሶ የምናወጣው ወጪ ፋይናንሻል ኢንፎርሜሽኑን ሰጥተን ከምናገኘው በነፊት መብለጥ የለበትም ነው። ሶ የአካውንቲንግ ኢንፎርሜሽን ኳሊቲያችንን አፌክት ሊያደርግ የሚችል አንዱ ፋክተር ኮንስትሬንት ምንድነው? ኮስት ነው። ፕሪፓሬሽን ኮስት የምንለው። ሶ given this information let's proceed to question number 1. Question number 1, which one of the following statement is false about the conceptual framework? ስለ conceptual framework ትክክል ያልሆነው የትኛው ነው ይለናል። A, capital providers are the only users who benefit from general purpose financial reporting. By the way, companies general purpose financial reporting እና specific purpose financial reporting ያዘጋጃሉ። specific purpose ካልን as the name indicates specifically ሪፖርት የተዘጋጀው for example for tax purpose ከሆነ ገቨርንመንት ነው ዩዘሩ ማለት ነው። general purpose financial reporting ግን everyone ዩዝ ማለት ነው። not only capital providers capital providers ብቻ አይደሉም፣ suppliers, customers, employees ሊጠቀሙት የሚችሉ መረጃ። so A false ነው። B relevant information has predictive value, confirmatory value and must be material ይላል። previous slide ላይ እንዳየነው አንድ ኢንፎርሜሽን ሪሌቫንት ለማለት ፕሪዲክቲቭ ቫልዩ ኖሮ ይገባል። ያ ማለት ነገር ለመተንበይ የሚያስችል መረጃ መሆን አለበት። የተነበየነውን መረጃ ወይም ደግሞ ፕሪዲክት ያደረግነውን ነገር ኮንፊርም ማድረግ የሚያስችል መረጃ መሆን አለበት። ፕላስ ማቴሪያል መሆን አለበት ሪሌቫንት ለማለት። ሶ ቾይስ ቢ ኮሬክት ነው። ሲ the objectives of financial reporting is the foundation from which the other aspects of the framework logically result. የኮንሰፕቹዋል ፍሬምወርኩን ዳያግራም እንዳያችሁት ቦቶም ላይ ፋይናንሻል ሪፖርቲንግ ኦብጀክቲቭን በተመለከተ ነው የሚያወራው። ያ ማለት የኮንሰፕቹዋል ፍሬምወርኩ ፋውንዴሽን ነው፣ መሰረት ነው። ሶ ቾይስ ሲም ኮሬክት ነው። ዲ in preparing financial reports it is assumed that users of the reports have reasonable knowledge of business and economic activity. meaning financial reports እናዘጋጅ አስዩም የምናደርገው ተጠቃሚዎቹ ሪዝኔብል የሆነ የቢዝነስ እና የኢኮኖሚክ አክቲቪቲ ኖውሌጅ ያላቸው ብለን ነው ይለናል። ትክክል ነው። ይሄ ማንኛውም ካምፓኒ ፋይናንሻል ሪፖርት ሲያዘጋጅ አስዩም የሚያደርገው ይሄን ሪፖርት የሚጠቀሙ ተጠቃሚዎች ኢንተርሚዲየት የሆነ
ቢዝነስ ኤንድ ኢኮኖሚክ አክቲቪቲ ኖውሌጅ ያላቸው ብሎ ነው። ሶ ቢ ሲ እና ዲ ትሩ ናቸው። ኤ ግን ፎልስ ነው። ትክክለኛው መልስ ኤ ነው ማለት ነው። በተመሳሳይ እዚሁ ቻፕተር በሌላ አኳኋን ምን ተብሎ ሊጠየቅ ይችላል ስንል ኩዌሽን ነምበር 2 እናገኛለን። አይደንቲፋይ ዘ ኮሬክት ኢንተርናሽናል አካውንቲንግ ስታንዳርድስ ቦርድ ዲዩ ፕሮሰስ ኢን ስታብሊሺንግ ኢንተርናሽናል ስታንዳርድስ ይለናል። የኢንተርናሽናል አካውንቲንግ ስታንዳርድ ቦርድ IFRSን ሴት የሚያደርግ ዲቨሎፕ የሚያደርግ ፕራይቬት ኦርጋናይዜሽን ነው። ስታንዳርድ ዲቨሎፕ ሲያደርግ የሚከተለው ስቴፕ አለ፣ ፕሮሰስ አለ። ሌትስ ሲ ዘ ፕሮሰስ። ሉክ ፈርስት ቶፒክ አይደንቲፋይ ይደረጋል ኤንድ ፕሌስድ ኦን ዘ ቦርድስ አጀንዳ ይመጣል። ለምሳሌ አካውንቲንግ ስትተገብሩ አንድ ኬዝ ሀፕን አደረገን በል። ይህ ኬዝ ኤግዚስት ባደረጉት ስታንዳርዶች ሶልቭ ሊደረግ የማይችል ኬዝ ነው። ስለዚህ አዲስ ስታንዳርድ እንዲወጣለት ሲፈለግ ቶፒኩ ኬዙ አይደንቲፋይ ይደረግና ለኢንተርናሽናል አካውንቲንግ ስታንዳርድስ ቦርድ አጀንዳ ሆኖ ይገባል። ዘን ሁለተኛው ስቴፕ ፕሪሊሚናሪ ቪው ይከናወንበታል። ሚኒንግ የዚህ ስታንዳርድ ኢሹ መደረግ አድቫንቴጅ ዲስአድቫንቴጁ ምንድን ነው? አሁን ኤግዚስት ያደረጉት ስታንዳርዶችስ ይመልሱታል ወይስ አይመልሱትም የሚለው ጥናት ይደረግበታል። ሶስተኛ ስቴፕ ይሄ ከተከናወነ በኋላ ፕሮፖዝ የተደረገው ስታንዳርድ ሰዎች ኮሜንት እንዲያደርጉት ፕሮፌሽናልስ፣ ኤክስፐርትስ ወይም ደግሞ ቢዝነስ ኮሚኒቲው ኮሜንት እንዲያደርገው ሪሊዝ ይደረጋል ማለት ነው። አራተኛ ኤክስፖዠር ድራፍት ኢሹ ይደረጋል። እዚህ ላይ ቦርዱ በፕሪሊሚናሪ ቪው እና በፐብሊክ ሂሪንግ የቀረበለትን ኮሜንት እንደ ግብአት ወስዶ የመጀመሪያ ድራፍት የመጀመሪያ ንድፍ ስታንዳርድ ዲቨሎፕ ያደርጋል። አሁንም ይሄን ኤክስፖዠር ድራፍት ለፐብሊኩ ሪሊዝ ያደርግና ተጨማሪ መረጃዎችን ኮሜንቶችን ይሰበስባል። the last one ያለቀለት ፋይናል IFRS ስታንዳርድ ዲቨሎፕ ይደረጋል ማለት ነው። ሶ ስቴፑ ይሄን ይመስላል። ስለዚህ ጥያቄው የሚለን ትክክለኛ የሆነው የኢንተርናሽናል አካውንቲንግ ስታንዳርድ ቦርድ ዲዩ ፕሮሰስ የትኛው ነው የሚለን ቢ ነው። ቦርድ አጀንዳ፣ ፕሪሊሚናሪ ቪው፣ ፐብሊክ ሂሪንግ፣ ኤክስፖዠር ድራፍት ኤንድ ስታንዳርድ ይለናል። ሶ ትክክለኛው መልስ እዚህ ጋር ስቴፑን እንዳየ ነው ማች የሚያደርገው ቢ ነው ማለት ነው። በተመሳሳይ እዚሁ ቻፕተር ላይ ሌላ በዚህ መንገድ ደግሞ ሊጠየቅ ይችላል። ሪሌቫንት ፋይናንሻል ኢንፎርሜሽን ማለት ይለናል። ኤ ሪፕሬዘንትስ ዋት ኢት ፐርፖርትስ ቱ ሪፕሬዘንት። ይሄ ፌዝፉል ሪፕሬዘንቴሽን ነው። ምክንያቱም ፌዝፉል ሪፕሬዘንቴሽን ማለት ካምፓኒው ላይ ሪሊ ሃፕን ያደረገውን ኤግዚስት ያደረገውን ማሳየት ማመላከት እውነቱን መናገር ማለት ነው። ፌዝፉል ሪፕሬዘንቴሽን ሶ ኤ አይሆንም። ቢ is measured in a similar manner among different companies. A comparability ነው። D does not favor one set of interested party over another. A neutrality ነው። D is capable of making a difference in a decision. ውሳኔ ላይ ለውጥ ማምጣት የሚያስችል አቅም ያለው መረጃ ሲሆን ማለት ነው። ሶ ትክክለኛው መልስ ዲ ነው የሚሆነው። በተመሳሳይ በዚሁ ቻፕተር እንደዚህ ተብሎ ሊጠየቅኝ ይችላል። Which of the following is a general limitation of general purpose financial statement? General purpose financial statement ሊሚቴሽኑ የትኛው ነው? A. It may not be the most informative for a specific enterprise. For a specific enterprise, more informative ላይሆን ይችላል። B. The statements are not comparable. comparable አይደለም ማለት አንችልም። widely accepted የሆነ ስታንዳርድ ተከትሎ እስከተዘጋጀ ድረስ comparability ሃይ ነው የሚሆነው። C. The statements do not fairly present a company's financial operation. እንግዲህ general purpose financial statement ስለሆነ faithfully represent አይደረግም ማለት አንችልም። so C አይሆንም። D. It provide financial reporting information to a wide variety of users. የጀነራል ፐርፐስ ፋይናንሻል ስቴትመንት በጣም በርካታ ለሆኑ ዩዘርስ አቬሌብል የሆነ መረጃ ነው። ሶ ቢ ሲ እና ዲ ሊሆኑ አይችሉም። መልስ ሊሆነው የሚችለው ኤ ነው። ሚኒንግ ጀነራል ፐርፐስ ፋይናንሻል ስቴትመንት አንደኛው ሊሚቴሽኑ ኦር ዲስአድቫንቴጁ
for a specific customer for a specific enterprise ኢንፎርማቲቭ አይደለም። ትክክለኛው መልስ ኤ ነው ማለት ነው። በተመሳሳይ እዚሁ ቻፕተር ላይ እንደዚህ ተብሎ ሊጠየቅ ይችላል። What would be an advantage of having all countries adopt and follow the same accounting standards? ይህን ለመረዳት assume you are interested in telecom industry ብለን እንውሰድ እና no single standard ብለን እንውሰድ። በተለያዩ የዓለማችን ክፍል ባሉ የቴሌኮም ኢንዱስትሪ ላይ ለምሳሌ ኢንቨስት ማድረግ ፈልጋችሁ ነገር ግን no single standard ሁሉም ሀገራት የሚከተሉት አካውንቲንግ ስታንዳርድ የተለያየ ነው። ያ ማለት ናሽናል ቤዝ ነው ብለን እንነሳ። USA ላይ AT&T የተባለ US ጋፕን US ጀነራል አክሴፕትድ አካውንቲንግ ፕሪንሲፕልን ተከትሎ ፋይናንሻል ስቴትመንት የሚያዘጋጅ ካምፓኒ አለን በል። ኢትዮ ቴሌኮም ለምሳሌ ኢትዮጵያ ውስጥ ያለ ድርጅት ነው። ይሄ ድርጅት የኢትዮጵያን ጀነራል አክሴፕትድ አካውንቲንግ ፕሪንሲፕል የሚከተል ነው ብንል፣ በተመሳሳይ ስፓኒሽ ደግሞ ያለ አንድ ቴሌኮም ካምፓኒ የስፓኒሽ ጀነራል አክሴፕትድ አካውንቲንግ ፕሪንሲፕል የሚከተል ከሆነ አዋጭ የሆነው ካምፓኒ ላይ ኢንቨስት ለማድረግ አትሊስት የሶስቱም ካምፓኒዎች ኦፕሬቲንግ ፐርፎርማንሳቸውን ኤርኒንግ ፐርፎርማንሳቸውን ታወዳድራላችሁ። ኤርኒንግ ፐርፎርማንሳቸውን ለማወዳደር የእያንዳንዱን ድርጅቶች ፋይናንሻል ኢንፎርሜሽን ትጠቀማላችሁ። የምትጠቀሙት ፋይናንሻል ኢንፎርሜሽን ግን የተዘጋጀበት ስታንዳርድ ናሽናል ቤዝድ ነው። which means across countries ይለያያል። ሲንግል የሆነ ስታንዳርድ የለውም። ይህን በቀላሉ ለመረዳት ለምሳሌ ኪሎግራም እና 1 ግራምን እናወዳድር። ሲምፕሊ እንዲሁ ስናየው 1 ኪሎግራም is greater than 1 ግራም ልንል እንችላለን፣ ግን ማትማቲካሊ ሮንግ ነው። ቢኮዝ ሁለቱ ተመሳሳይ የሆነ ዩኒት ኦፍ ሜዠርመንት የላቸውም። 1 ኪሎግራምን ወደ ግራም ወይም ደግሞ ግራምን ወደ ኪሎግራም ከቀየርን በኋላ ነው ማትማቲካሊ ማወዳደር የምንችለው። the same fashion እዚህም ጋር የዩኤስኤ ላይ ያለውን የቴሌኮም ኢንዱስትሪ ከኢትዮ ቴሌኮም ጋር ለማወዳደር የሁለቱ ድርጅቶች ፋይናንሻል ስቴትመንት የተዘጋጀበት ስታንዳርድ ህግና ደንብ ተመሳሳይ ሊሆን ይገባል። ነገር ግን ሲንግል ስታንዳርድ ከሌለ ሲምፕሊ ስቴትመንታቸውን ማወዳደር አንችልም። which means የግድ ኢትዮ ቴሌኮም ፋይናንሻል ስቴትመንቱን ወደ ዩኤስኤ ጋፕ መቀየር ይኖርብናል። የዩኤስኤ ጋፕን ደግሞ ምናልባት ወደ ስፓኒሽ ጋፕ መቀየር ሊኖርብን ይችላል። እዚህ ጋር ኮምፓሪቢሊቲ በጣም ዲፊካልት ነው፣ ማወዳደር አንችልም። ፕላስ ሃይ ትራንዛክሽን ኮስት እንዲኖረን ያደርጋል። ለትራንስሌሽን ለአድጀስትመንት የምናወጣቸው ተጨማሪ ኮስቶች ይኖራሉ ማለት ነው። ወደ ጥያቄው ስንመጣ having all countries adopt the same accounting standard assume ሁሉም ሀገራት አሜሪካን፣ ኢትዮጵያ ያሉ ካምፓኒዎች፣ ስፔን ላይ ያሉ ካምፓኒዎች የሚጠቀሙት ስታንዳርድ ተመሳሳይ ከሆነ ምን አድቫንቴጅ ይኖራል ነው። ኦብቪየስሊ ኮምፓሬቢሊቲው ሃይ ይሆናል። ከፍተኛ ኮምፓሬቢሊቲ ይኖራል። ኢዝሊ ማወዳደር እንችላለን። ፕላስ ሎው ፕሪፓሬሽን ኮስት ይኖራል ማለት ነው። ዲ መልስ ይሆናል ማለት ነው። ኦኬ ሌትስ ፕሮሲድ ቱ ቻፕተር 2 ፌር ቫልዩ ሜዠርመንት ኤንድ ኢምፔርመንት። በዚህ ቻፕተር ይሄ ጥያቄ ሊጠየቅ ይችላል። which one of the following is incorrect about impairment? ስለ ኢምፔርመንት ትክክል ያልሆነው የትኛው ነው ይለናል። ወደ ምርጫዎቹ ከመሄዳችን በፊት ስለ ኢምፔርመንት አንዳንድ ቲፖችን ልስጣችሁ። ኢምፔርመንት ማለት ኬሪንግ አማውንታችን ወይም ደግሞ የአስቴታችን ቡክ ቫልዩ which means original cost minus accumulated depreciation የምንለው ከሪከቨሬብል አማውንት ጋር ሲወዳደር ሪከቨሬብል አማውንት ማለት higher of either ሽጠነው meaning አሴቱን ብንሸጠው ሊያስገኘን የሚችለው ጥቅም ወይም ደግሞ ብንጠቀመው ሊያስገኘን የሚችለው ጥቅም ከሁለት አንዱ higher የሆነው ሪከቨሬብል አማውንት ነው። ሪከቨሬብል አማውንታችን ኬሪንግ አማውንታችን ከቨር ማድረግ ካልቻለ ወይም ኬሪንግ አማውንታችን ከሪከቨሬብል አማውንቱ በላይ ከሆነ ኢምፔርመንት ሎስ ገጥሞናል ማለት ነው። አስዩም ፎር ኤግዛምፕል ኬሪንግ አማውንታችን 100,000 ነው። ይሄን አሴት ሽጠነው ሊሆን ይችላል ወይ ተጠቅመንበት ሊያስገኘን የሚችለው 90,000 ብር ቢሆን 100,000 ያክል ኬሪንግ አማውንቱን ከቨር ማድረግ አንችልም። ስንት ይጎለናል? 10,000 ይጎለናል። 10,000 ኢምፔርመንት ሎስ ይባላል። ወደ ምርጫው ስንመጣ
The impairment loss is the amount by which the carrying amounts of the asset exceed the fair values of the asset. ምን ማለት ነው? carrying amountታችን ከሪከቨሬብል አማውንቱ ከበለጠ ኢምፔርመንት ሎስ አለ ማለት ነው። so A ትክክል ነው። B it arises when the sum of the expected future net cash flow from the long lived asset is less than the carrying amounts of the asset. ምንድነው ይሄ? እዚህኛው ላይ የሚለን እቺኛው ፌር ቫልዩ ለስ ኮስት ቱ ሴል ነው። እዚህ ጋር ኬሪንግ አማውንቱ አሴቱን ሽጠን ሊያስገኘን ከሚችለው አማውንት በላይ ከሆነ ይለናል። እዚህኛዋን ሪከቨሬብል አማውንት ነው ሪፈር የሚያደርግልን። ሁለተኛው ምርጫ ደግሞ ኬሪንግ አማውንታችን አሴቱን ብንጠቀመው ኢነሰንስ አሴቱን ለምሳሌ ለሪሜኒንግ ላይፉ ለቀረው የአገልግሎት ዘመን ይርሊ ፔሪዲካሊ የሚያስገኘንን ፊውቸር ካሽ ፍሎውን መሰረት አድርገን ዋጋውን ዲተርማይን ብናደርገው ፕሬዘንት ቫልዩ ተጠቅመን ዲተርማይን ብናደርገው ያ ዋጋ ከኬሪንግ አማውንቱ ካነሰ ኢን አዘር ወርድስ ሪከቨሬብል አማውንቱ ከኬሪንግ አማውንት ካነሰ ኢምፔርመንት ሎስ አለን የሚለን ትክክል ነው። ሲ ኢምፔርመንት ቴስት ኢዝ ፐርፎርምድ ኦንሊ ፎር ሊሚትድ ላይፍ ኢንታንጂብል አሴት። ይሄ ፎልስ። ኢምፔርመንት ፎር ቦዝ ሊሚትድ ላይፍ ኤንድ አንሊሚትድ ላይፍ ኢንታንጂብል አሴት አፕላይ ይደረጋል። ትክክለኛው መልስ ሲ ነው ማለት ነው። በዚህ ቻፕተር በተመሳሳይ እንደዚህ ተደርጎ ሊጠየቅ ይችላል። The fair value of an asset at initial recognition. At initial recognition የአንድ አሴት ፌር ቫልዩ ማለት ምን ማለት ነው? ምርጫዎቹን ከማየታችን በፊት እነዚህን ዴፊኒሽኖች መጀመሪያ እንመልከት። By the way ስለ ፌር ቫልዩ ሜዠርመንት የሚያወራው ስታንዳርድ IFRS 13 ነው። IFRS 13ን ሪፈር ስናደርግ ሁለት ፕራይሶችን ዲፋይን ያደርግልናል። አንደኛው ትራንዛክሽን ፕራይስ ነው። ትራንዛክሽን ፕራይስ ማለት the price paid to acquire the asset አሴቱን የገዛንበት ዋጋ ወይም ኢንትሪ ፕራይስ ትራንዛክሽን ፕራይስ ይባላል። ፌር ቫልዩ ማለት ደግሞ አሴቱን ልንሸጥበት የምንችለው ዋጋ ወይንም ደግሞ ሊያቢሊቲውን ልንከፍል የምንችልበት ዋጋ in other words exit price ተብሎ ይጠራል። at initial recognition date usually or in many cases the transaction price will equal to the fair value ይለናል። transaction price ከፌር ቫልዩ ጋር usually equal ነው። meaning transaction date ላይ transaction to be buy an asset አሴቱን የገዛንበት ገበያ አሴቱን ልንሸጥበት የምንችለው ገበያ ነው ብለን ብናስብ ማለት ነው። so ከተሰጡን ምርጫዎች the fair value of an asset at initial recognition is የሚለውን ለሚያሟላልን የትኛው ነው የሚለውን እንመልከት። ለምሳሌ ኤን ተመልከቱ። A the price paid to acquire the asset less transaction cost a transaction cost less ይቀነሳል ስለሚልን ይህ አይሆንም። B ስለ ቡክ ቫልዩ ስለሆነ የሚያወራው B በጨራሽ አይሆንም። አሁን C እና D ላይ ነው ፎከሳችን የሚሆነው። C ስንመለከት the price paid to transfer or sell the asset አሴቱን ልንሸጥበት የምንችለው ወይም ደግሞ አሴቱን ትራንስፈር ስናደርግ የምንከፍለው ዋጋ ይለናል። ፌር ቫልዩ ፔድ ወይም ደግሞ ሪሲቭድ ያደረግነው ዛት ውድ ቢ ነው። ውድ ቢ ልንሸጠው የምንችልበት ነው ወይም ደግሞ ልንከፍል የምንችልበት ነው እንጂ ፔድ የሚባል ነገር የለውም ፌር ቫልዩ። at initial recognition ላይ ምን ብለን መተናል? ፌር ቫልዩ ከትራንዛክሽን ፕራይስ ጋር ዩዥዋሊ ተመሳሳይ ነው። ተመሳሳይ የማይሆኑባቸው ስፔሲፊክ ኬዞች አሉ። ነገር ግን for this illustration or in many case transaction price ከፌር ቫልዩ ጋር at initial recognition date ጋር ተመሳሳይ ነው ስለምንል ጥያቄውም ደግሞ እየጠየቀን ያለው የአሴቱን ፌር ቫልዩ at initial recognition date ምን ማለት ነው ስለሚለን ዲ ትክክለኛ መልሱ ነው። the price paid to acquire the asset the price paid to acquire the asset የሚለው መልስ ይሆናል። በነገራችን ላይ ይሄ ጥያቄ በሐምሌ 7 2015
የተፈተናችሁት ኤግዚት ኤግዛም ላይ የወጣ ጥያቄ ነው። በዚህ ቻፕተር በዚህ መልክ ደግሞ ጥያቄ ሊጠየቅ ይችላል። Which of the following is an argument against using historical cost in accounting? እንደምታውቁት ሁለት አይነት ሜዠርመንት ፕሪንሲፕሎች አሉ። ሂስቶሪካል ኮስት እና ፌር ቫልዩ። ሂስቶሪካል ኮስት against fair value against historical cost አርጊው ይደረጋሉ ወይም ደግሞ ክሪቲሳይዝ ይደረጋሉ። ጥያቄው የሚለው ምንድነው? ሂስቶሪካል ኮስትን ስንጠቀም ክሪቲሳይዝ የምንደረገውበት ምክንያት ምንድነው ስንል ኤ ሂስቶሪካል ኮስትስ አር ቤዝድ ኦን አን ኤክስቼንጅ ትራንዛክሽን። ይሄ ሂስቶሪካል ኮስቱን ክሪቲሳይዝ የምንደረግበት ፖይንት አይደለም። ቢ ፌር ቫሊዩስ አር ሞር ሪሌቫንት። ሎክ ይሄ ነው መልስ የሚሆነው። ምክንያቱም ሂስቶሪካል ኮስት አርጊው የሚደረገው ክሪቲሳይዝ የሚደረግበት አንደኛው ምክንያቱም ሂስቶሪካል ኮስት ሪሌቫንት የሆነ ኢንፎርሜሽን አይሰጥም ነው። ሚኒንግ አሴቱ ኬሪ ያደረገውን ቫልዩ ከሪል ኢኮኖሚክ ቤኔፊቱ ከከረንት ኢኮኖሚክ ቤኔፊቱ ጋር ኮምፔር ስናደርገው ሪፕሬዘንት አያደርግም። ስለ አሴቱ ሪሌቫንት የሆነ መረጃ አይሰጥም ተብሎ ክሪቲሳይዝ ይደረጋል። ሲን ስታዩት ሂስቶሪካል ኮስት አር ሪሊያብል እውነት ነው። ሂስቶሪካል ኮስት እንደውም ይሄ ፌር ቫልዩ አርጊው የሚደረግበት መንገድ ነው ባይዘው። ምክንያቱም ሂስቶሪካል ኮስት አክቹዋሊ ኢንከርድ ያደረግነው ስለሆነ ፌር ቫልዩ ግን ስሩ ጀጅመንት ሴት የሚደረግ ዋጋ ስለሆነ ሪሊያብል የሚሆነው ሂስቶሪካል ኮስት ነው። ሲ አይሆንም። ዲ ፌር ቫልዩስ አር ሰብጀክቲቭ። ይሄ ደግሞ ፌር ቫልዩ አርጊው የሚደረግበት ፖይንት ነው። ሎክ አሁን ሲና ዲ ፌር ቫልዩ አርጊው የሚደረጉበት ፌር ቫልዩ መጠቀም የለብንም ሐሳብ ሲነሳ እንደ አርጊውመንት የሚነሳው because historical costs are reliable because fair values are subjective ነው። ነገር ግን ፌር ቫልዩን መጠቀም አለብን ሂስቶሪካል ኮስትን መጠቀም የለብንም የሚለው አርጊውመንት የሚነሳው በምን ምክንያት ነው? ፌር ቫልዩስ are more relevant ነው ስለምንል ነው። ትክክለኛው መልስ ቢ ነው ማለት ነው። ውድ የፊደል ቲቺንግ ሚዲያ ቻናል ቤተሰቦች ለዛሬ በክፍል 1 ይዤላችሁ የቀረብኩት ጥያቄ ይሄንን ይመስላል። በቀጣይ ክፍል 2 ይዤላችሁ ቀርባለሁ። ይሄን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ለሌሎች እንዲደርስ ያድርጉ። ደህና ቆዩ።